ወደ ተመልካቾቻችን እልፍኛችን አሁንም እንደቀጠለ ነው የሚገኘው። በዋግህምራ ብሔረሰብ ዞን በሰቆጣ ከተማ የሻደይ በዓል አከባበር ምን ይመስላል የሚለውን ያስቃኘናችሁ እንገኛለን። ቀደም ሲል እንግዲህ ወደ ድግርሽ ተራራ ወጥተን የሻደዩን ነቅለን ተመልሰናል። አሁን ደግሞ አሰራሩን የምናየው ነው። አብራን የምትገኘው የአከባበሩ ነዋሪ የሆነችው ከሰላም ቦጎዝ ጋር ቆይታ እናደርጋለን ማለት ነው። ሰሊ እንኳን አደረሰሽ። እንኳን አውራ አደረሰን። ትናንትና እንግዲህ ወደ ድግርሽ ተራራ ሂደን ሻደይን ቆርጠን ተመልሰናል እና ከዚህ በኋላ ምንድን ነው የሚጠበቅብን? እሱን ከቆረጥን በኋላ እንግዲህ አስተሳሰር አስረን ከጀርባችን አድርገን ወደ ጨዋታችን እንጀምራለን ማለት ነው። መቼ ነው አንቺ የለመድሽ? ከለመድኩ ከዛሬ 3 ዓመት ከዛ በፊት ሰው ነበር የሚያስርልኝ። በህፃናት ነበርኩኝ። ከህፃናት ደግሞ ታላላቅ እናቶቻችን የመጣ ስለሆነ ከነሱ አይተን ስናስርም ስንሄድም ስንለቅምም ነበር። አሁን ግን ትልቅ ነን፣ ወጣቶች ነን። እራሳችን ደግሞ ለህፃናት የምናስተምር ነን። አዎ አዎ። ከዚህ በኋላ በቃ አሁን ደግሞ እናንተን እያሰርኩ ታያላችሁ። እንግዲህ ያሽ አሸንዳ ሲታሰር ከዚህ ነው የሚጀምር? አዎ ከዚህ ነው ይመስለኝ ነበር እየነቀለው ሳይ አይደለም፣ እዚህ ጋር ከስር የሚነቀለው ነው። ስንለቅ ስንሄድ ከዚህ ከስር ይነቀላል። ከዚህ መነቀል አይችልም። ይሄ ውበት አይሰጥም። ይሄ ነው ውበት የሚሰጠው። ከስር ስትነቂው ከጫፍ ላይ አዎ፣ ያሸንዳዋል። ሻደይ እንለዋለን ማለት ነው። እሺ ሲታሰር ደግሞ እንደዚህ እናስራለን። ጉንጉን ጎነጉነዋለን እንደ ጸጉር ማለት ነው። አዎ እንደ ጸጉር ልክም እሱም ውበት ይኖረዋል። ከዳር ነው የምንጀምረው። ከዳር እንጀምረዋለን። እሺ እስኪ አንዴ ድገም። ይሄኛው አላየሁትም። ይኸው ሲታሰር እንደዚህ ታደርጊያለሽ። እሺ ልክ ገመዱ ላይ እንደዚህ አድርገሽ ማሰር ትጀምሪያለሽ። ይኸው ጉንጉን ይባላል። ይሄኛውን ወደዚህ ትቀልሻለሽ። እያየሽ ነው? አዎ እያየሁ ነው። ሰራለሽ። አዎ ቶስ እየሰራሽ ስህተት እንዳይኖረው። እኔ ቆይ ትክክል አይደለሽም። ወደዚህ ነው የሚጀመረው። እንደዚህ የሚጠለፈው አዎ፣ ከቀኝ ወደ ግራ እንደዚህ ይጠልፋል። በአንድ በኩል ነው ሁሌ የሚጀመረው? አዎ ሁሌም በግራ ልጀምር ካልሽ በግራ ወደ ቀኝ፣ ከቀኝ ልጀምር ካልሽ ወደዚህ። እሺ ምጎነጉኝ ጉንጉኑ ማለት መሳሳት የለበትም። እያያችሽ ግዴታ ነው፣ ባህላችን ነው። ባህላችን መሳሳት አንችልም። አስተሳሰሩ ግን ትርጉም ይኖረው ይሆን? አዎ ይሄ ማለት ካልታሰረ መቼም ተቀንሶ መጥቶ ካልታሰረ መሆን አይችልም። ማሰሪያ ይሄ ጋር ግዴታ ያስፈልገዋል፣ ከወገባችን ለመውረድ ማለት ነው። ሻደይ ያል ይሄ ደግሞ ባህላችን ውጤ ባህል ብለን የምንጫወተው ለዚህ ላሸዳችን ነው፣ ለመቤቴ ማርያም። ሻደይ የሚባል አዎ፣ ይሄ ሻደይ አዎ፣ ቅጠሉ ሻደይ ይባላል። ስንጫወት ደግሞ አሸንዳ። እሺ ተገባል። እሺ አንን ምን ሰላም አሁን እንግዲህ ከልጆች አልፈሻልና የዛሬ 3 አመት ጫዎች ከልጆች ጋር ነበርሻል? ከልጆች ጋር። አሁን ወጣት ነሽ? አሁን ወጣት። ታጭተሽ ነበር ያኔ? ያኔ ያው ታጭቼ ነበር። ከዛ እንጂም ምላሽ በቃ ምላሽ ደግሞ ያው አገባሃለሁ ማለት ነው። መልሱ እንዴት ነው ግን? መልሱ በቃ ሎሚ ሎሚ ይወረወራል። ህፃናት አሁን ሎሚ ልክ ታጭቻለሁ ለማለት ሎሚ ያለው ሎሚ ይወረወራል። ከዛ ያ ሰው ፈልጎሽ ይሆናል ማለት ነው። ከዛ አንቺ እንዴት ነው የምትመልሽለት? ፍቃደኛ መሆንሽን ወይም ደግሞ ካልፈለግሽ ደግሞ አለመፈለግሽን እንዴት ነው የምትገልጽለት? እንግዲህ በህፃናት ስለሆን እንግዲህ ታጭቻለሁ የምታጨትን ሳይሆን ልክ ማራ ምናምን ማድረጉ የመታጨት ነው። ታጫሎ የምትይ ምላሽ ይኖረዋል፣ ይመለስለታል። በፈገግታ ነው። በፈገግታ ልክ እሱ ሻደይ ሲነቅል ወይ ደግሞ ሎሚ ሲወረወር በቃ ወይ ፈገግ ማለት ወይ ከተሽኮረመሽ አዎ ፈልጋይ በቃ ስተር ካልሽ ደግሞ ፈቃደኛ አይደለች በቃ ደስ ይላል። ስለዚህ እኛ ምን እንሰርና ይሄን ሻደይ እንሰርና ያው እንደዚህ ነው ጉንጉኑ የሚጎነጎን። እሺ አይታችሁታል። ከቀኝ ነው የሚጀመረው። እስኪ ሞክሩ። እሺ እስኪ ሰው ሲት ሞክርና ደስ ይላል። ሞክሪ። ከሻደይ በጣም የምትናፍቂው ነገር ምንድን ነው? ሰላም ጨዋታን ናፍቃለሁ። ከሸንዳ ነጻነቱን፣ ባህላችን እያስተያየን እያስተዋወቅን በመሄዳችን ደስ ይለናል። ባህላችን በመታወቁ
ከዛሬ 3 አመት ከዛሬ 2 አመት የነበረን ሁኔታ ጋር ካሁን ሲታይን ካሁን በጣም መድመቅ ይገባዋል። ለዚህ ያበቃ ለዚህ ያደረሰን ከእግዚአብሔር ጋር ተመስገን ያለ የሜቤታችን ተፈጣሪ ጋራ ተመስገን ያለ የሜቤታችን እንትን ማስነሳት ይሄ በሜቤታችን ነው የሚመጣው። ተንሳኤውን እርገቷን ለማክበር እሱን በክብር እናከብራለን ማለት ነው። ይችላልኩ ትክክለኛ ሶሲ ላይ የቻርሽ ነው የዛሬ ሁለታችሁንም ሻደይ ነኝ ልኝም ሳራላችሁ። እሺ ደስ ይለናል። እኔ ልሞክር አሁን ግን ሶሲ በጣም ትለሻል ይችላልና ከዚህ ጋር ብጀምርች ያለሽ ግን የሚመጣው አንድ የሚመጣው ወደዚህ ነው ውበት የሚኖረው ጥርት ብሎ ጉንጉን እንደሄድ ማለት ነው። መጀመርች ያለሽ አንቺ እሺ እኔ ሊያዝልሽ ይሄኛው እንዴት ነው አንቺ መጠናለው ግን እነዚህ ተቆጥረው ነው የሚደረጉ ሶይስ? አዎ በቃ እኩል እንደሄድ ከዛ እንደዚህ ነው። አዎ ስለሻል ባንድ ቀን ለምደናል። እንግዲህ ተመልካቾች ያያያችሁ ነው በጣም ስንት ነው ቆጥሬ ማነሳ ይሄው ዛት እንደበዛው እኩል እንደሄድ ከ16 እስከ 21 ነው ጽፋሩ አይደለ ባሉ እና አይደርቅም እስከዛ ድረስ እስከዛ አይደርቅም። በ14 ብንቀነጥ ሳይሆን ለምሳሌ በ15 ይሰራል። በ15 ትሪቱ የሚታይበት ነው። 10 ማለት ነው ጨሌ ላይ ሰርተን ጨሌ ላይ እናስቀምጣዋለን። ጨሌ ላይ ከሆነ አይደርቅም። ጨሌ ማለት ሳር ማለት ነው። ሳር ላይ ከሆነ ኤዛ ማለት ነው። አዎ ጤዛ ላይ ከሆነ አይደርቅም። እዛ ጋር ማስቀመጥ ተሰርቶ ለዚህ ከጭፈራ በኋላ ሁሌም እዛ ጋር ነው ታደርጋለህ። አዎ እንዳዲስ እየሸተ ይሄዳል አይደርቅም። በጣም ደስ ይላል። በነገራችን ላይ እንት ይያል በጣም ችለሽ ጥሩ መመረጥ ከኔ በለጣችሁ በጣም በዚህ ልፍት ትችላላችሁ። አሁን ትችላላችሁ አሁን አይተለው ይሄ ከተጨረስ በኋላ ይሄ እንዳይፈታ ይሄ የተጎነጎነው እንዳይፈታ በራሱ ገመድ ይቋጠራል። እንደዚህ ይቋጠራል አገልግሎት እንዲኖረው እንዳይፈታ እዚህ ጋር ምረዘም ተብሎ ወገብ ላይ እንዲሆን ማለት ነው። እዚች ጋር እንድች ይታሰራል። እንደዚህ እንዳለም ነጭ ውበት ያለው ነው። ይሄ ከለለው ስትቀነጥሽ ከዚህ ከለለው አያምርም። ይሄ ብቻ ሆኖ ለኛ ሻደይ አይባልም። ይሄ ሲኖር ነጭ ሲኖር ግን ሻደይ ይባላል። ውበት አለው። ከዛ ከወገበት ከስር ወገባችን ላይ እናስራለን። ደስ ይላል። እስኪ ስላይ ወገብ ላይ ከላይ ነው የሚደረ ከመቀነቱ ላይ መቀነቱ በታች አዎ በጣም ያምራል። ይፈታላሁ በጣም ያምራል። በጣም ቆንጆ ነው። ውበቱም አንዱ ሻደይ ነው። በቃ ሻደይ ነው። ከባህል ፈር የሚለው ሁሉ ነገር ያለው ለቅጠሉ ነው። አዎ ለቅጠሉ ውበት እንደዚህ ሲዞሪ ይሄ መርበክ አብሮ መዞር አለበት። እንደዚህ ያጫውታል። ይሄ ነው ውበት የሚሰጠው ለኛ ባህላችን። እንደዚህ ላይ እንደዚህ ሲባል ደግሞ እንደዚህ ላይ ራሱ መዞር አለበት። እሱ ነው ባህላችን። እንትም ቢል በጣም ደስ ይላል። እርስ በርሳችን ተሰሰራለን። ጸጉራችሁንም ውበታችሁንም እርስ በርሳችን ኖረላ ካሽ ከመቀነቱ በታች ይሆናል የሚታሰረው። በጣም ያምራል። ይሄው እንደዚህ አድርገን አሁን አንዱ ነናል። ተመልካቾቻችን የሰላም ጓደኞች እየጠበቁን ነው። ቀጥታ ከነሱ ጋር በመሄድ ጨዋታዎችን እንጫወታለን፣ እንጨፍራለን። ገና ነው። አብራችሁ እንድትሆኑ ነው የምንፈልገው። ወደ ቀጥታ ወደዛ ነው አይደል እንዴ? አዎ ሻደያል ቀጥታ እንሄዳለን። እየጨፈር እንወጣለን። ጓደኞቻችን እየጠበቁን ነው። ስለዚህ ወደዛ እንሄዳለን ማለት ነው። ሻደይ አዋ ሻደይ ሻደይ